አላችሁ? የት አላችሁ? እንኳን አንዴ ያላችሁ የት አላችሁ? እንደምታውቁት እንግዲህ ለአዲስ ቦሌ እየተረጋጋና ቆንጆ ማር የነበረ አሁን ተበላሽቷል። ንፋስ ጀምሯል። በቃ ማህበሩ ይመስላል። በጣም ሆ ይገፋል። መግባትም ራሱ አልተቻለም። ይኸው ባለቤቴም ራሱ ልጆቹ ይዞ ዳር ለዳር እየዞረ ነው። እንዴት እንደሚገፋ እንዳጠይቁኝ በቃ ማሬ ቻው ቻው ማለት አለባቸው። አታው ስማሙ ባህሉ አምላክ እንዴት እንደሚገፋ ተመልከቱ፣ እንዴት እንደሚመጣ ማለት ነው። በቃ እንግዲህ ማሬ ሊሄድ በቃ ቷል። እንግዲህ ሁላችሁም ወደ ስራችሁ፣ እሺ ወደ ስራችሁ። ከእንግዲህ በኋላ ማሬ በጣም የማይታሰብ ምክንያቱም ንፋሱ ጀምሯል። አትል በጣም ያስጠላል። በጣም ያስጠላል። ለጤና ንጹህ ነው ይባላል፣ ጥሩ ነው ይባላል። ግን ውሃው ዛሬ በጣም ተበላሽቷል። አታይም አመጣጡ? ተመልከሽ አመጣጡ። ያው ሁሉንም እንዳልቀርጽ እንግዲህ ተበቀደም በቃ ዘና እንበልበትና እንግባ። ምንም አማራጭ አለን? ሁሉንም እንዳልቀርጸው አንድ ቀን ዩቱብ ማስጠንቀቂያ ሰጥቶኛል። ምክንያቱም የሰው ላይ የሰው ውሎ አዋል መቅረጽ አይቻልም መሰለኝ። ስለዚህ መቅረጽ የምችለው ባለቤቴንና ልጆች ብቻ ነው እና እሷው በሌለበት አካባቢ ነው እያሳየኋችሁ ያለው። እንግዲህ በኋላ ማሬ መዝናናት የምትፈልጉ ማሬ ተሰናብታችሁ ወደ ስራችሁ ትላለሁ። በጣም አታው ማህበሩ በስማ ነው ከታች አመጣጡ ራሱ ተመልከቱ። ማርያምን አመጣጡ በጣም ያስፈራል። በጣም ነው የሚያስፈራው። በቃ ማሬ ቻው ቻው ተብለሻል፣ ተነክቶብሻል። ዘና ብለንበታል። ለነገሩ ይበቃል፣ ዘና ብለንበታል። እንግዲህ ይሄን ያህል ዘና ካልንበት በጣም በቂ ነው። ልጄ ተነስ ተነስ ተነስ። ይሄን ይወድ ሰላም በላቸው እስቲ። ቻው በላቸው፣ ቻው በላቸው፣ ሰላም በላቸው። እዚህ ላይ ክሬም አለ፣ አፍንጫ ላይ ክሬም አለ። አዎ የማሬው ክሬም ማለት ነው። እንኳን ሲገባ ክሬም ስለሚቀቡ ክሬም አለ። በቃ ማሬ የምታስቡ እንግዲህ ያው ተስፋ ቁረጡ። እሺ በጣም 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 ሆ ተብላችሁ ከእንግዲህ በኋላ ቤተሰብ እኛም ለመጨረሻ ጊዜ ነው የምናደርገው። አረ ልጁን ያዘው ገፋው። Thank you.